ሁልጊዜም ቢሆን ላይቭ ላይ ጋዜጠኞች ወይም ተጋባዥ እንግዶች ስለሚናገሩት ነገር እና ስለሚያደርጓቸው ነገሮች በጣም መጠንቀቅ እንዳለባቸው ግልጽ ነው። አንዳንድ ጊዜ ግን ከነዚህ ህጎች ወጣ ያለ ነገር ይከሰትና ተመልካቾቹን ያዝናናሉ ወይም በተመልካቾቹ ዘንድ ይዋረዳሉ። ዛሬ ከሌላው ቀን በተለየ አዝናኝ የሆኑ በላይቭ ላይ የተዋረዱ ሰዎችና ጋዜጠኞችን እናም ደግሞ አንዲት ዲጄን እናያለን። ይሄ ሼባ በአንድ የቲቪ ላይቭ ዜና ሰዓት ላይ ተጋብዞ ስለተጠየቀው ነገር ምላሽ እየሰጠ ሳለ የጋዜጠኛዋ ነገር አላስቻለውምና በቃ እንደዚህ አደረጋት። ብዙ ኦዲየንስ ወይም ተመልካቾች በተሰበሰቡበት ይህች ዲጄ ከሙዚቃው ጋር ተመልካቾቹን ለማዝናናት መዝለል ትጀምራለች። ግን ደረቷ ላይ ሸጉጦቹ ጋ ዘንግታው ነበር። እናም ስትዘል ሳታስብ ይወድቅና ትዋረዳለች። ትሮፒክ ተንደር የሚለው ፊልም ላይ ቶም ክሩዝ የሚደንሰውን ዳንስ ምናልባት አይታችሁታል። ይሄም ሰው በዛ ፊልም ተለክፎ ይመስል በዚህ በላይቭ በሚተላለፍ የአየር ትንበያ ሰዓት ላይ ገብቶ የረበሸው። አንድ ጊዜ ነበር የሰርቢያ አንድ የቲቪ ሾው ላይ ጋዜጠኛዋ የማይሆን አለባበስ ለብሳ እንግዳውን በቃ እናንተው ጨርሱት ኤቲክስ ኮሚቴ ይህ ህፃን የእውነት ኒኪ ሚናጅን በጣም ስለሚወዳት አይደለም እንዲህ የሚንሰቀሰቀው። ይህንን ፈልጎ ነው እንጂ ይህች ወጣት ልጅ በትዌርክ ዳንስ በጣም ዝነኛ ነች እና እንደ ታዋቂነቷ የቲቪ ሾው ላይ ቀርባ ጋዜጠኛው አንድ ዳንስ እንድትደንስለት ይጠይቃታል። እሷም ደስ ብሏት መደነስ ልትጀምር ስትል ጋዜጠኛዋ ለማሳየት የፈለገችው ዘገባ ለመስራት በሄደችበት አካባቢ ቦታውን ምን ያህል ጎርፍ እንዳጥለቀለቀው ለተመልካች ለማሳየት ነበር። በጀልባ እስከ መሄድ የሚያደርስ ጎርፍ ግን ምንም ማድረግ አይቻልም። የራሽዋ ጋዜጠኛ ላይቭ ላይ አንድ ነገር እየዘገበች ነበር። ታዲያ ቡችዬ ይመጣና ማይኳን ይነጥቃታል። ከዛን ቀን በኋላ ደግሞ የፈጠራ ባለሙያ ስለ አንድ ፈጠራ ስራው ሊጠየቅ እና እንዴት ሰዎች ቴክኖሎጂውን መጠቀም እንዳለባቸው ሊጠይቁት የላይቭ ሾው ላይ ቀርቧል። ግን እንዴት ማጥፋት እንዳለበት ረሳው ወይንም አላወቀም። ከሀገር ቤት ውጭ የምትኖሩ ከቤተሰባችሁ ጋር በቪዲዮ ኮል እያወራችሁ ረስታችሁ ካሜራውን የማታጠፉ ይሄ ቪዲዮ ለእናንተ ነው። ጋዜጠኛው ስለ ሆኪ ወይንም ደግሞ ስለ ገና ጨዋታ አጫወት ፕላን እየሰራ እንደሆነ ነበር የሚያውቀው። ግን ሳያስበው ይህንን ሳለ ምንድን ነው አላወቅንም እንዳትሉ። ይሄ ጋዜጠኛ ልክ ኢቢኤስ እሁድን ከሰዓት እንደሚያቀርበው ጋዜጠኛ በጣም እንቅሽቅሽ ነው። እናም ሲንቀዠቀዥ እንደዚህ ሆነ። ለዛሬ ይህንን አቀረብኩላችሁ። አቤል ነበርኩ ከአይነት ቪኢዲ። ምናልባት የጎደለ ሀሳብ ካለ ኮሜንት ላይ ማጋራት ትችላላችሁ። ቪዲዮውን ሌሎች እንዲያገኙት ላይክ አድርጉ። እዚህ ቻናል ላይ በጣም የሚያስገርሙ የሚያስደነግጡና የሚያዝናኑ ቪዲዮዎችን ታገኛላችሁ። ከፈለጋችሁ ሰብስክራይብ እና የደወል ምልክቷን ይጫኑ። በቀጣይ በሌላ ቪዲዮ እስክመለስ ድረስ ሰላሙኑ ቻው።